ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ የፋኖ ኃይሎች በርካታ ባላትና ሰልጠነው ማስመረቃቸውን ሲገልጹ በተመሳሳይ የመከላከያ ሰራዊቱም ወታደራዊ ስልጠናዎችን እየሰጠው ነው ብሏል። ይበንዲ እንዳለ በከለሉ በርካታ አካባቢዎች ስብሰባዎች እየተደረጉ ነው። ጥቃቶችም እንዲሁ እንደቀጠሉ ናቸው። ዝርዝሩን ይዘናል። አራት የጦር ሄሊኮፕተሮች ወደ ሀገሪቱ ገቡ። ይበንዲ እንዳለ የግብጽ ጦር ወደ ሶማሊያ መግባትን የሚቃወም ሰልፍ ተደርጓል። እንቃኛለን። ባለስልጣኑ ካላፊነት ተነሱ። በመተካቸውም ሌላ ሰው መሾማቸው ታውቋል። ሰሙታላችሁም። ከሁለት ቀናት በፊት በሶማሊያ እየተከናወነ ያለውን ነገር ቁጭ ብያል መለከተም የሚል መግለጫን ያወጡት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴም ዛሬ በሰጡት መግለጫ ደግሞ የግብጽ ወደ አካባቢው መጠጋት እንቅልፍ የሚነሳኝ አይደለም ሲሉ ተናግሯል። የሶማሊያ መንግስት ባለስልጣናት ለሚናገሩት ንግግር መልስ አልሰጥም ሲሉ ማከሏል። ይህንንም ተሰማላችሁም። በማዕከላዊ ኢትዮጵያ መስቃንና ማረቆ በተፈጸመ ጥቃት 9 ሰዎች መገደላቸው ተሰማም። ኗሪዎቹ በፈጣሪ ስም መፍትሄ ፈለግልን፣ ተሰቃየን፣ ህይወታችን በሰቀቀን መግፋት ደከመን ይላሉ። እንቃኛለን። የፐርፐስ ብላክ ስራ አስፈጻሚዎች መታሰራቸው ተሰማም። ስልጣንን ያላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ነው በቁጥጥር ስር ውለዋል የተባለው ሌላኛው መረጃችን ነው። የብልጽግናው መንግስት በአዲስ አበባ ዘንባባን የሚገጩና ሰው የሚገጩት መካከል የቅጣት መጠኑን አቀራረብ ያለው ብሏል። በዚህም መሰረት ገጭተው የገደሉ ሰዎች ቀድሞ ይከፍሉ ከነበረበት ከ500% በላይ ክፍያ እንዲከፍሉ የሚያደርግ ህግ ወጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። አራት የጦር ሄሊኮፕተሮች ወደ ሀገሪቱ ገቡ። ይበንዲ እንዳለ የግብጽ ጦር ወደ ሶማሊያ መግባትን የሚቃወም ሰልፍ ተደርጓል። ከሰሞኑ የግብጽ ወታደራዊ አውሮፕላኖች የሞቃዲሾ ምልልስ መነጋገሪያ ሆኖ መቆየቱ ይታወቃል። የሞቃዲሾ አስተዳደር ዛሬ ደግሞ ከጣሊያን ሌላ ትጥቅን አግኝቷል። በጸጥታው ምክር ቤት ለሶስት አስርት ዓመታት ተጥሎበት የቆየው የጦር መሳሪያ ማዕቀብ በቅርቡ መነሳቱን ተከትሎ ነው ጣሊያን አራት የጦር ሄሊኮፕተሮችን ለሶማሊያ ያስረከበችው። ከዚህ በፊትም የአውሮፓ ህብረት ብረት ለበስ ተሽከርካሪዎችን ማቅረቡ የሚዘነጋ አይደለም። ዛሬ በሶማሊያ ኤደን አዲ ኤርፖርት የደረሱት እነዚህ የጦር ሄሊኮፕተሮች ቤል 412 የተሰኘ ስያሜ ያላቸው ናቸው። ጣሊያን ወታደራዊ ሄሊኮፕተሮቹ የሶማሊያ መንግስትን አቅም ለማጠናከር የሚያግዙ ናቸው ስትል አሳውቃለች። ከአልሻባብ ጋር ለሚደረገው ጦርነት የተሰጡ ናቸው በማለትም ገልጻለች። የእነዚህ የጦር መሳሪያዎች በሶማሊያ መድረስ መነጋገሪያ የሆነው ደግሞ ሀገሪቱ ኢትዮጵያ ጋር የገባችበትን ውጥረትና በግብጽ ተመሳሳይ ወታደራዊ ድጋፎች እየተደረጉ በሚገኙበት ወቅት መሆኑ ነው። ይህ የግብጽ ጦርና ጦር መሳሪያ ወደ ሶማሊያ መግባት ግን በሁሉም ሶማሊያውያን በኩል በበጎ የተወሰደ አልሆነም። ሶማሌላንድና ፑንትላንድ ፍላጎታቸውን ከዚህ በፊት በግልጽ አሳውቋል። የኢትዮጵያና የግብጽ ጦርነት ማካሄጃ ቦታን ሆንም ያሉ የጌዶ ግዛት አስተዳዳሪዎችም የግብጽ ጦር ከመጣ እንዋጋዋለን ሲሉ ተደምጧል። ዛሬ ደግሞ የግብጽን እንቅስቃሴ የሚቃወም ሰልፍ በዛው በሶማሊያ ሳውዝ ዌስት ባኩል ግዛት በኩል ተደርጓል። በሁዱር ከተማ በተደረገው በዚህ ተቃውሞ ላይ ለኢትዮጵያ ድጋፍን የሚገልጹ ባነሮችን አሰርተው በተቃራኒው ደግሞ ግብጽን ሲቃወሙ ተስተውሏል። ነዋሪዎቹም የኢትዮጵያ ወታደሮች አብረውን ሞተዋል፣ እኛ የግብጽን ጦር አንፈልግም ሲሉም ነው የተደመጡት። እኛ ከአልሻባብ የሚሰነዘርብን ጥቃት አንሶም የኢትዮጵያ ወታደሮች ወጥተው የግብጽ ኃይሎች መግባት ወደ አለመረጋጋት የሚከተን ስለሆነም ይህ እንዲቆም እንጠይቃለን በሚልም ስጋታቸውን አንጸባርቋል። በሶማሊያና ኢትዮጵያ መንግስታት መካከል የተበጠሰው ግንኙነትም መልሶ እንዲጠገን ጥሪ አቅርቧል። የፋኖ ኃይሎች በርካታ ባላትና ሰልጠነው ማስመረቃቸውን ሲገልጹ በተመሳሳይ የመከላከያ ሰራዊቱም ወታደራዊ ስልጠናዎችን እየሰጠው ነው ብሏል። ይበንዲ እንዳለ በከለሉ በርካታ አካባቢዎች ስብሰባዎች እየተደረጉ ሲሆን ጥቃቶችም እንዲሁ እንደቀጠሉ ናቸው። የአማራ ክልሉ ጦርነት ከተቀሰቀሰበት ጊዜ አንስቶ የብልጽግናው መንግስት በርካታ ስብሰባዎችን አድርጓል። ከጠቅላይ ሚኒስትሩ ውጭ ያሉ ሚኒስትሮችና ወታደራዊ አዛዦችም ወደ ክልሉ በማቅናት ህዝባዊ የተባሉ ስብሰባዎችን መርተዋል። የሰበሰቡትን ማህበረሰብንም
ጽንፈኛ የሚሉትን ኃይል ይዋጋ ዘንድ ደጋግመው ጠይቀዋል። ከሰሞኑ በክልሉ በዞኖችና በወረዳዎች እየተደረጉ ያሉ በርካታ ስብሰባዎች ደግሞ ያፈጻጸምና እቅድ የሚል ስያሜ የተሰጣቸው ናቸው። እንዲያም ሆኖ የብልጽግናው በተለይም የታችኛው እርከን መዋቅር አባላት ለስብሰባ በሚደረጉ ጉዞዎች ወቅት ለተደጋጋሚ ጥቃት መጋለጣቸውን ቀጥሏል። ትናንት ወደ መካነ ሰላም በመጓዝ ላይ ነበሩ የተባሉ የአካባቢው አመራሮች በፋኖ ኃይሎች ተይዘው ተወስደዋል። ከቀናት በፊት ደብረ ታቦር አቅራቢያ ዓለም ሳጋጫ አካባቢ የተከፈተ ጥቃት በዞኑ ወረዳዎች ውስጥ የሚሰሩ አመራሮች ጭምር ጉዳት እንዲደርስባቸው ማድረጉ የሚታወስ ነው። የክልሉ አለመረጋጋት በቀጠለበት በአሁኑ ወቅት አሁን በተለያዩ ስፍራዎች የሰው ህይወትን የቀጠፉ ውጊያዎችም ተደርጓል። በምዕራብ ጎጃም ደጋዳሞት ዛሬ ለረጅም ሰዓት የተደረገው ውጊያ ደግሞ ላብነት የሚጠቀስ ነው። ዳሞት ጽዮንና ድኩልካና ተብሎ በሚጠሩ አካባቢዎች ነው ይህ ውጊያ ተደርጓል የተባሉ። ትናንት ከርዕሰ መዲኗ ባህር ዳር መውጫ ላይ ወደሚገኘው ጭሳ በአካባቢ ሬሽን ጭነው ይጓዙ የነበሩ የመከላከያ ሰራዊት ተሽከርካሪዎች ላይ ድንገተኛ ጥቃት ተከፍቶ ቁሳዊና ሰብአዊ ጉዳት ደርሷል። ወጣቶች ከእስር ቤት ጭምር እንዲወጡ እየተደረጉ በሚገደሉባት ባህር ዳር ቀበሌ 11 ደግሞ አንድ ሬስቶራንት ላይ የቦምብ ጥቃት ተፈጽሞ በተጠቃሚዎች ላይ ጉዳት ማስከተሉ ታውቋል። በጎንደር ከተማም ዛሬ የጠቅላይ ሃይማኖት ክብረ በዓል ላይ ከክልሉ የጸጥታ ኃይሎች ነው የተባለ የተኩስ ሩምታ ይሰማ እንደነበር ታውቋል። ጃዊ፣ አዴት፣ ዴንሳ ባታም እንደዚሁም ደቡብ ወሎ ዋርጃ አካባቢዎችም ውጊያዎች እና የከባድ መሳሪያ ጥቃቶች የተፈጸመባቸው ስፍራዎች ናቸው። በደቡብ ወሎ ጓርጃ ላይ የከባድ መሳሪያ ጥቃቱ አንድ የጤና ማዕከል ላይ አርፎም ከአገልግሎት ውጭ ማድረጉ ሲነገር፣ የመከላከያ ሰራዊቱ በአንጻሩም በዚሁ ዞን አምባሰልሮ ቤት ታግቶ የነበሩ ሁለት ተሽከርካሪዎችን አስለቀቁ ይላል። በሰሜን ጎጃም ከብራቃት ወደ አዴት በተሽከርካሪዎች ሲጓጓዙ የነበሩ ወታደሮች ላይ ዴንሳ ባታ ተብሎ በሚጠራው ስፍራ የቦምብ ጥቃት አድርሰው ሰብአዊ ጉዳት ማስከተላቸውን የፋኖ ኃይሎች ይገልጻሉ። የመከላከያ ሰራዊቱ ደግሞ በተመሳሳይ ስፍራ የፈንጅ ቅመማና አጠማመድ እንደዚሁም የታርጌት ተኩስ ልምምድ ስልጠና ላይ የነበሩ ስድስት የፋኖ ኃይሎችን ገደልኩ ሲል ይገልጻል። ከስልጠናዎች ጋር በተያያዘም በተለያዩ አካባቢዎች የፋኖ ኃይሎች አባሎቻቸውን አሰልጥነው ማስመረቃቸውንም እየገለጹ ናቸው። ወቅቱ ክረምት መሆኑን ተከትሎም የድሮንና የአየር ጥቃቶች ተጋላጭነት መጠኑ ዝቅ ያለ ከመሆኑ ጋር በተያያዘ በሚል ነው የሚገልጹት የፋኖ ኃይሎች። የተለያዩ አደረጃጀቶች በተደጋጋሚ እነዚሁን ኃይሎቻቸውን ሲያሰለጥኑና ሲያስመርቁም እየተስተዋሉ ነው። ከሰሞኑ በጎጃም እነዚህ ሰልጣኞች ታይቷል። በተመሳሳይ በደቡብ ጎንደር ጋይንት አካባቢም ይሄው ነው የተስተዋለው። የብልጽግና አገዛዝም የሀገሪቱ ወጣቶች ወደ ማሰልጠኛዎች ማጋዙን የቀጠለ ሲሆን በጦር ላይ እያሰለጠንኳቸው ነው ያላቸውን ኢትዮጵያውያንን ማሳይቷል። በሀገሪቱ የብልጽግናው መንግስት የፈጠረው ትልቁ የስራ እድል ውትድርና ሲሆን የሀገሪቱ በርካታ ወጣቶችን በታጣቂዎች አሊያም በራሱ በብልጽግናው ስር ለእርስ በርስ ጦርነቱ የሚያደርጉትን ስልጠናም እንደቀጠሉ ናቸው። ባለስልጣኑ ከኃላፊነት ተነሱ፣ በምትካቸውም ሌላ ሰው መሾሙን የታወቀው የውጭ ጉዳይ ሚኒስትር በሶስት አመታት ውስጥ በስፍራው ላይ አሁን የሚሰጠው ሹመት አራተኛው ይሆናል። ከስድስት ወራት በፊት መለስ አለምን ተክተው የውጭ ጉዳይ ሚኒስትር ቃል አቀባይ ሆነው የተሾሙት ነብዩ ተድላም ከኃላፊነት መነሳታቸው ተሰምቷል። በቅርቡ የአምባሳደርነት ሚና ከተሰጣቸው 24 ግለሰቦች ውስጥ አንዱ የሆኑት ነብዩ ተድላም ከሳምንታት በፊት የግብጽ ጦር ሶማሊያ ቢገባ ኢትዮጵያን የሚያሸብር ነገር የለም ያሉ ቢሆንም አሁን ከብልጽግናው መንደር በተከታታይ የሚወጡ መግለጫዎች ግን ያንን አያመላክቱም። የሆነው ሆኖ ነብዩ ተድላን ተክተው አልጄሪያ አምባሳደር ሆነው ሲያገለግሉ የቆዩትና ከዚህ በፊት የውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት ነቢያት ጌታቸው መልሰው በዚሁ ቦታ ላይ ተሾመዋል። የብልጽግናው መንግስት ወደ ስልጣን ከመጣ በኋላ ደጋግሞ አመራር ከቀየረባቸው ተቋማት መካከል የውጭ ጉዳይ ሚኒስቴር አንዱ ሲሆን ባለፉት 5 ዓመታትም 4 ሚኒስትሮች ተሾመው ተሽረውበታል። በተቋም ውስጥ በህብረተሰቡ ዘንድ ከሚታወቁ ክፍሎች አንዱ የሆነው የቃል አቀባይ ቢሮም ባለፉት 5 ያገዛዙ ዓመታት 6 ጊዜ ኃላፊዎቹ ተቀያይሯል። በመጀመሪያው ጊዜያትና ባለፈው 2 ዓመት መለስ አለም ከርሳቸው በኋላና በፊት ደግሞ አቶ ነቢያት ጌታቸው እንደዚሁም አቶ ዲና ሙፍቲ እንደዚሁም ላለፉት 6 ወራት ደግሞ አቶ ነብዩ ተድላ የተቋሙ ቃል አቀባይ ሆኖም አገልግሏል። አሁን ከኃላፊነት የተነሱት አቶ ነብዩ ተድላ በተቋም ውስጥ ለበርካታ ዓመታት የሰሩ ሲሆን አሁን ያስረከቡት የቃል አቀባይነት ቢሮ በተጨማሪም የውጭ ጉዳይ ሚኒስቴር በተለያዩ ሀገራትና ዘርፎች ውስጥ ከ20 ዓመታት በላይ አገልግሏል። አሁን የለቀቁትን ቢሮ እስኪረከቡት ድረስም የአፍሪካ ህብረት ዳይሬክቶሬት ጄኔራል ክፍል ውስጥ ኃላፊ ነበሩ።
ከሁለት ቀናት በፊት በሶማሊያ እየተከናወነ ያለውን ነገር ቁጭ ብያለ መለከትም የሚል መግለጫ ያወጡት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ዛሬ በሰጡት መግለጫ ደግሞ የግብጽ ወደ አካባቢው መጠጋት እንቅልፍ የሚነሳኝ አይደለም ሲሉ ተናግሯል። የሶማሊያ መንግስት ባለስልጣናት ለሚናገሩት ንግግር መልስ አልሰጥም ሲሉም ገልጿል። ሚኒስትሩ ሶማሊያን ከግብጽ ጋር መስራት እንደሌለባትም ሲያሳስቡ ተደምጧል። ኢትዮጵያን ለውግዘትና መገለል እየዳረገ ነው የሚባልለት የሶማሊላንዱ የመግባቢያ ውል ከተፈረመ በኋላም ለብሔራዊ ደህንነትም የሚያሰጋ ሁነትን እየፈጠረ ነው። ይህም በምስራቅ የኢትዮጵያ ጎረቤቶች ውስጥ ለመጀመሪያ ጊዜ ግብጽ ሰራዊት ይዛ እንድትገባ ያደረገው ሆኗል። የግብጽ መንግስት ሰራዊትን በሞቃዲሾ አየር ማረፊያ ሲያሳርፍ ጥበቃ ሲያደርጉለት የነበሩት የኢትዮጵያ መንግስት የመከላከያ ሰራዊት አባላት መሆናቸው ደግሞም ጉዳዩን አነጋጋሪ አድርጎታል። የብልጽግናው ገዢዎች በሰሩት በዚህ ዲፕሎማሲያዊ ስህተት ምክንያትም ግብጽ ከእንግሊዝ ቅኝ ግዛት ከተላቀቀች በኋላ ለመጀመሪያ ጊዜ ኢትዮጵያን በቅርበት ለመከታተል የሚያስችላትን ኃይል በምስራቁ ክፍል እያሰፈረች ነው። ይህንን እድል ያመቻቹት የሶማሊያ መንግስት ባለስልጣናትም የአዲስ አበባውን መንግስትና የመግዣ ተቋማትን ዲፕሎማሲያዊ ባልሆኑ ቃላት ማጣጣላቸውን ቀጥሏል። ፕሬዚደንት ሐሰን ሼክ መሐመድ የብልጽግናውን ጠቅላይ ሚኒስትር እንደ ወራሪ ከመቁጠራቸውን በተጨማሪም የኢኮኖሚክስ መጽሐፎችን የማያነቡም የባህር በርና የኢኮኖሚ እድገት ቀጥተኛ ግንኙነት እንደሌላቸው እንኳን የማያውቁ ወዘተ እያሉ ሲተቹም ከርሟል። የግብጽን ጦር አጅቦና ጠብቆ ሶማሊያ ያስገባውን ሰራዊት ያሰማራው የብልጽግናው አገዛዝ የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴም ለሶማሊያ ባለስልጣናት እነርሱ እንደሚያደርጉት አላጠቃናቸውም ብሏል። ኢትዮጵያ በሶማሊያ መንግስት ኃላፊዎች በሚሰጡ መግለጫዎች ትንኮሳና ጥቃት ሲፈጸምባት በተመሳሳይ መንገድ ምላሽ መስጠትን አልመረጠችም። ከሁለት ቀናት በፊት ሶማሊያ ቀጠናውን መበጥበጥ ከሚፈልጉ ኃይሎች ጋር ስትሰራ ዝም ብለን አናይም ሲሉ በመስሪያ ቤታቸው በኩል መግለጫ ወጡት አቶ ታዬም በእንግሊዝኛና በአማርኛ ባደረጉት ንግግር ደግሞም ቁጭ ብለን አናይም ሲሉ ምን ማለታቸው እንደነበር ባያብራሩም በይፋ በሰጡት መግለጫቸው ላይ ግን በትዕግስት የምንመለከተው ጉዳይ ይሆናል ብሏል። የምንዋጋው ሽብርተኛውን አልሻባብን ነው በሚል የገለጹ ሲሆን ሶማሊያ ግን በስም ሳይጠቅሱ ከግብጽ ጋር መስራቷን ማቆም አለባት ብሏል። የሶማሊያን መንግስት የመሰረት ነው እኛንን ይህንን ያደረግነው ደግሞ ለጽድቅ አልነበረም ሲሉም ተደምጧል። ሶማሊያ ለሚፑት ፕሬም ብላክ ዊ ፎርምድ ዛት ገቨርንመንት ቢኮዝ ፎርምድ ለጽድቅ ነው አልነበረም። ምክንያቱም የአልሸባብ ትሬት ስላለ ስፒል ኦቨር እንዲያደርግ ስለማንፈልግ ግብጽ በሶማሊያ በኩል ያሰፈረችው ጦር ላይ ኢትዮጵያ ስጋት አይሆንም ወይ የሚል ጥያቄ የቀረበላቸው ታዬ አጽቀሥላሴ በሰላም እንፈተዋለንም ብሏል። ከሁለት ቀናት በፊት የግብጽ ጦር ሶማሊያ መድረሱ ከተረጋገጠ በኋላ ባወጡት መግለጫ ግን በስም ሳይጠቅሱ ሶማሊያ አካባቢውን ወደ ቀውስ ለመክተት ከሚሰሩ ኃይሎች ጋር እየተባበረች ነው በማለት ግብጽን እንደ ቀውስ ፈጣሪ ፈርጀዋት እንደነበር አይዘነጋም። ዛሬ ግብጽና እኛን የሚለያየን ነገር የለም ብሏል። የግብጽን ወደ አካባቢው መግባት እንቅልፍ የሚነሳቸው ተግባር አለመሆኑን በመጠቆም ዊክንዊክንት ግብጾች ጋር ምክንያቱም ብዙም ያለያይ ነገር የለም። ለፖለቲካ እየገባበት ነው እንጂ በእነሱም በኩል ብዙም ያለያይ ነገር የለም። ስለዚህ አሮን ሀቬኒ በውክሌ አዘ ፎሬን ሚኒስተር ኢንሴኪሪቲን ማየት አረዋን ሲ ዛ አንድ ዛት ማች ግን ስሊፕለስ ናይት ውስጥ የሚያስገባኝ ግን አለ። ምክንያቱም አይ ኖው ዘ ካፓቢሊቲ ኦፍ ማይ ካንትሪ። በማዕከላዊ ኢትዮጵያ መስቃንና ማረቆ በተፈጸመ ጥቃት 9 ሰዎች መገደላቸው ተሰማም። ኗሪዎቹ በፈጣሪ ስም መፍትሄ ፈለግልን፣ ተሰቃየን፣ ህይወታችንን በሰቀቀን መግፋት ደከመን ይላሉ። ኗሪዎች ይህንን ሮሮ የሚያሰሙት የብልጽግናው መንግስት መከተል ጠቅላይ ሚኒስትር በአብዛኛው ሀገራችን እኮ ሰላም ነው ቃል አቀባዩ ደግሞ ታሪካዊ ሰላም ለይነን በሚሉበት ሰሞን ነው። ባለፉት ጊዜያት የነበረው የንጹሃን ግድያ ለተወሰነ ጊዜ ረገብ ቢልም ከሰሞኑ እንደገና በአገረሸ ግጭትም በእነዚሁ አካባቢዎች የዘጠኝ ሰዎች ህይወት ሲያልፍ 4 ሰዎች ደግሞ መቁሰላቸው ተሰምቷል። ይህንን ተከትሎም አካባቢው ውጥረት ውስጥ በመግባቱ አሁን ላይ በአካባቢው የሚኖሩ ሰላማዊ ዜጎች በፍርሃት ውስጥ ናቸው። ኢንሴኖ ከተማና አካባቢው በየጊዜው በሚነሳ ግጭት ገጠራማው ቀበሌ የሚኖረው ምስኪን ግድያ ሲፈጸምበት ቆይቷል የሚሉት ነዋሪዎችም በአካባቢ
በአካባቢው ሲስተዋል የነበረው የበቀል መጠፋፋት አሁን በከፋ ሁኔታ ተመልሶ ይመጣል በሚል ተጨንቀናል ሲሉም ይገልጻሉ። ከሰሞኑ በማረቆ ልዩ ወረዳ በሌሊት በተፈጸመ ጥቃት አራት የአንድ ቤተሰብ አባላትን ጨምሮ የሰባት ሰዎች ህይወት እንደዚሁም በመስቃን ደግሞ የሁለት ሰዎች ህይወት መቀጠፉን የሚናገሩት ነዋሪዎቹም ሁኔታው የመንግስት አካል ቶሎ ካልተቆጣጠረው ግጭቱ ከፍ ሊል ይችላል ሲሉም ስጋታቸውን አስረድተዋል። አንድ አስተያየት ሰጪ ጥቃቱ ዘግናኝና ታቅዶ በሌሊት በተኙበት የተፈጸመ ነው፣ ሰው እንዴት ህጻናትና ሴቶችን ተኩሶ ይገድላል ሲሉ ይጠይቃሉ። በልዩ ወረዳዎቹ ግድያ መፈጸሙን ተከትሎ አካባቢውን ለማረጋጋት ወደ ቦታ ያቀናው የጸጥታ ኃይል ጥቂት የአካባቢው ግለሰቦችን ጨምሮም ግጭት በተፈጠረባቸው አካባቢዎች ለጊዜው ስማቸው እንዳይጠቀስ የተባሉ የወረዳ ከፍተኛ ባለስልጣናትን ስለማሰሩም ታውቋል። አሁን ላይ ኢንሴኖን ጨምሮ በሌሎች አካባቢዎችም የፌዴራልና የክልል ጸጥታ አካላት ቢገኙም የህዝቡ እንቅስቃሴ ግን እንደተገደበ ነው። ይህ አካባቢ በተደጋጋሚ የሰዎች ህይወት የሚቀጠፍበት፣ ዜጎች የሚፈናቀሉበት ሲሆን ዘላቂና አስተማማኝ መፍትሄ ሳያገኝ ዛሬም እንዲሁ ቀጥሏል። የፐርፐስ ብላክ ስራ አስፈጻሚዎች መታሰራቸው ተነገረም። የአክሲዮን ማህበሩ ስራ አስፈጻሚዎች ስልጣንን ያላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ነው ዛሬ በቁጥጥር ስር ውለዋል የተባለው። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር ናቸው ተብሏል። ማህበሩ መሃል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ገንብቶም ባለ 3 ምኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በራሪ ወረቀቶች በማስተዋወቅ ከህብረተሰቡ ገንዘብ ሲሰበስብ መቆየቱም በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች ያመለክታሉ። ነገር ግን ከአመታት ቆይታ በኋላ ድርጅቱ ያለውን ቤት መገንባት አለመቻሉን ተገንዝበን ብራችን እንዲመለስልን ብንጠይቅም አክሲዮን እንጂ ቤት አልገዛችሁም፣ አክሲዮን ደግሞ አይመለስም ተባልን በሚል ቅሬታቸውን ማቅረባቸውም ይታወሳል። በዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን የፍትህ ሚኒስቴር አሳውቋል። የፐርፐስ ብላክ መስራች ዶክተር ፍሳ ሸቱም የ200 ሚሊዮን ብር ጉቦ በመንግስት ሰዎች በኩል ተጠየቁ በሚል ሰበብ ከሀገር መሸሻቸውም ይታወሳል። በአዲስ አበባ ዘንባባን መግጨት ሰው ከመግጨት የበለጠ ዋጋ እንዲኖረው የተደረገው ህግ እንዲቀራረብ መደረጉን መንግስት ገለጸም። በዚህም ግጭቱ የገደሉ ሰዎች ቀድሞ ይከፍሉ ከነበረበት ከ500% በላይ ክፍያ እንዲከፍሉ የሚያደርግ ህግ ወጥቷል። መንግስት የኮሪደር ልማት በሚለው ቦታ ላይ ያቆማቸውን ዛፎችን መግጨት እስከ 300 ሺህ ብር የሚያስቀጣ የደንብ ጥፋት አድርጎት እንደነበር አይዘነጋም። የብልጽግናው መንግስት በአራት ቀናት ውስጥ ዘንባባን የገጩና መሰል ደንቦችን የተላለፈው 31 ሰዎችን ቀጥቻለሁ በማለት ከቅጣት የሚሰበስበው ሀብቱ የጨመረለት ስለመሆኑም ሲገልጽ ከርሟል። አንድ ዘንባባን የገጨን ሰው ለመቅጣት የወጣው ህግ አሽከርካሪዎች በአደጋ ወቅት ሰውን ለማዳን ብለው ቢገጩት እንኳን ለሰው ከሚከፈለው 200% የሚጠጋ ወጪን የሚልቅ ክፍያ የሚጠየቅበት ነበር። ይሁንና የተቃውሞ ያስነሳውን አዋጅ ከማሻሻል ይልቅ ሰው መግጨትና ዘንባባ መግጨት ተቀራራቢ ዋጋ እንዲኖራቸው ማድረግን መርጧል። እንዲያም ሆኖ አሁንም ዘንባባን መግጨት የሚያስቀጣው ቅጣት ከሰው ዋጋ አንጻር በልጦ እንደቀጠለ ነው። ለትራፊክ አደጋ ተጎጂዎችና ለተጎጂ ቤተሰቦች ሲሰጥ የቆየው የካሳ መጠን መሻሻሉን የትራንስፖርት ሚኒስቴር ያሳወቀ ሲሆን ከዚህ ቀደም ሲሰጥ የነበረው የህይወት ካሳ ክፍያ ከ40 ሺህ ወደ 250 ሺህ ብር ማደጉን አሳውቋል። ለከባድ የአካል ጉዳት የሚከፈለው የካሳ መጠንም በተመሳሳይ ከ40 ሺህ ወደ 250 ሺህ ብር ማደጉን የተነገረው ይህ ከዘንባባ አንጻር ሲታይ በ50 ሺህ ብር ያነሰ ይሆናል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ነው።